ለአፊ ሳልሳ ቲዩብ ተከታታዮች ይህ ህይወትና ዳንስ የተሰኘው ፕሮግራም ነው። ህይወትና ዳንስ ለአፊ ሳልሳ ቲዩብ ተመልካቾች ዛሬ ይዤላችሁ የመጣሁት ስለ ሜረንጌ ዳንስ ነው። ባለፈው ሳምንት ፕሮግራሜ ስለ ላምባዳ ዳንስ ቀኝታ አስቃኝቻችኋለሁ። በጣም ጥሩ አሪፍ ቆይታ እንደነበረንም ተስፋ አደርጋለሁ። ዛሬ ደግሞ ይዤላችሁ የመጣው ስለ ሜረንጌ ዳንስ ነው። ሜረንጌ ዳንስ አመጣጡ ከአመጣጡ እጀምርና ስለ ሙዚቃ ስልተምቱ ስለ ተፈጠረበት ጊዜ እነግራችኋለሁ። በተለይ ደግሞ ከህይወታችን ጋር ምን ግንኙነት አለው ምን ጥቅም አለው የሚለውን ነገርም እነግራችኋለሁ። አብራችሁኝ እንድቆዩ ባክብሮት እየገለጽኩኝ ከዛ በፊት ግን ይህንን ቻናል ሰብስክራይብ ካላደረጉ አሁኑ ሰብስክራይብ ያድርጉ። ቪዲዮዎች አሉ፣ የዳንስ ቪዲዮዎች፣ ስለ ዳንስ የምናወራበት ህይወትና ዳንስ፣ ዳንስ ከህይወት ጋር ምን ግንኙነት አለው የሚለውን ነገር እንዲደርሶ የደውል ምልክቷን መጫኑን አይርሱ። ኮሜንት እና ላይክም ያስፈልገኛልና እሱንም እንዳይረሱ። ይህ ህይወትና ዳንስ የተሰኘው ፕሮግራሜ ነው። ክፍል 2 ከኔ ጋር ይቀጥላል። እየጠጣ በጃም ሆኒ መታይ። አዎ እራት እየጠጣ ሲጋራ አስጠኛል። ሲጋራ አስጠኝ አላልኩ? ለምን እንደማትማ ሲጋራ እ ለምን እኮ እዚሁ አውራ እዚሁ አውራ እኮ እዚሁ አውራ እዚሁ አውራ እንዴ እናቆመ ነው የምናወራው? አላወራም። ታንክ እንዴ ሲጋራ አስጠኛል አልሰጥም አይነኝ ማለት? አዎ በጃም ወጣው ስፈነከተ። እኔ ሲጋራ በስማ ጓደኛ ነው ታውቃለህ? እኔ እናንተ ወደግኝ እኔ እናንተ እንዴ ወደግ እኔ ካተጋግ ቦታ የሚያስከድኝ ገባረ። ስለዚህ እኮ አሁን እኔ ፈንድታ አይደለም። እሺ ባለኝ እንዴ እንደዚህ አይደለም አልረጋጋ ተረጋጋ። ምንድነው እንደዚህ የሚያደርግ? በቃ አንተም ትሄዳለህ እሱም ይሄዳል። ሁላችሁ መስረጋጋ እኮ እኔ እንዴ እኔ የሚያስነካ ምን ወንታት እኮ ነገር አትንካይ ነው እኮ እሺ። እኔ ነው የሚያስነካ ነገር አረ ፖሊስ አይደለም በቃ እኔ እሱን እጠይቀዋለሁ። እንዴ እንደዚህ ማጥፋት እሺ። እኔና አንተ ወንድ ከሆንክ መታወቂያ አሳይ ከዛ እኔ እጠይቀኝ ካለ በለዚያ እንዴ የመጣ መታወቂያ ብሎ ነገር አለ እንዴ? ምን አንተ ገመድ የለውም ብለህ ነው መታወቂያ አርጓል? አረ አረ ለማንኛውም በአበሻ ዊክሊ ፕራክ ተደርጋል። ይኸው ካሜራ አንኳቹ ስለ ሜረንጌ ዳንስ አመጣጥ፣ ስለ ሜረንጌ ዳንስ ቆይታ እድገት እና ከህይወታችን ጋር ምን ግንኙነት አለው ምን ይጠቅመናል የሚለውን እነግራችኋለሁ። ሜረንጌ ዳንስ አመጣጥ ላይ የሚነገሩ በጣም ብዙ መላምቶች አሉ፣ ጥናቶችም አሉ። ከነኚህ ከአመጣጡ ልነሳና ከነኚህ መላምቶች
ጥቂቱን እጠቅስላችኋለሁ። ያው በአንድ ላይ የታሰሩ ባሮች ነበሩ የሚል ነው። እነኚህ ባሮች በቀኝ ግዛት ተይዘው በአገዳ ማሳ ውስጥ ተሰማርተው የአገዳ ማሳን በመቁረጥ ላይ ተሰማርተው የነበሩ ባሮች ነበሩ። እነኚህ ባሮች ወደ ትልቅ ኮረብታ ላይ እየወጡ ሳለ አንደኛው ከነሱ መሃል አንደኛው እግሩን እየጎተተ ያለበት ነገር ተፈጠረ። ይሄ በተፈጠረበት ወቅት ከሩቁ ሆኖ የሚመለከት አንድ ሰው ነበር። ይሄ ሰው የዛን የሰውዩን እግር መጎተት ተመልክቶ ወደ ዳንስ ለወጠው የሚል ነገር አለ። በባህል ቀናቸው ላይ የእግር መጎተት ስልት ተጠቅሞ ወደ ዳንስ ለወጠው የሚል ነገር አለ። የሙዚቃም ስልተ ምታቸው ለዛ አይነት ዳንስ ተመቺ ስለነበር ወደ ዳንስ ለወጠው እና ሜሬንጌ የሚባለውን ዳንስ ፈጠር የሚል ነገር አለ። ሁለተኛው አስተሳሰብ ደግሞ በዶሚኒካን ሪፐብሊክ የመጀመሪያዎቹ ዓመታት ላይ ፈረንሳይ የመጡ ባልና ሚስቶች ወደ ሂቲ ማለት ወደ ሂቲ ወደምትባል ሀገር ለጉብኝት የመጡ ባልና ሚስቶች በሂቲ የሚዘፈን ወይም ደግሞ በሂቲ የሚጫወቱት የሙዚቃ ስልተ ምት ነበረ። ያንን ስልተ ምት ተጠቅመው ይህንን ዳንስ ደነሱት የሚል ነገር አለ። ይሄም ለኔ በጣም አሳማኝ ነው። ሁለት ሰዎች ናቸው ተያይዘው የሚደንሱት ዳንስ ነው። ልክ ጀስት እንደ ሳልሳ ዳንስ ሁለት ሰዎች ናቸው፣ አንድ ወደፊት ሲል አንድ ወደኋላ። ስቴፑን በኋላ አሳያችኋለሁ። ሁለት ሰዎች ናቸው የሚደንሱት ዳንስ ስለሆነም ይሄም ነገር በጣም ለኔ አሳማኝ የሆነ ታላቅ ጥናት ነው የሚል ነገር አለ ውስጤ። እነኚህ ባልና ሚስቶች የሂቲን የሙዚቃ ስልተ ምት ተከትለው ይሄንን ዳንስ ፈጠሩት ወይም ደግሞ ይሄንን ዳንስ አሳዩ የሚል ነገር አለ። በነገራችን ላይ ከባልና ሚስቶቹ መካከል አንደኛው ሰው ሚንጊዊ የሚባል ስም እንደነበረውም በዚሁ ጥናት ላይ ተጠቅሷል። ስለዚህ ይሄንን የዳንስ ስልት የፈጠሩት እነሱ ናቸው የሚልም መላምት አለ። በሂቲ የነበረውን የሙዚቃ ስልተ ምት አስፍቶ የተጫወተ አንድ አሜሪካዊ አርቲስት አለ። የሜንጊዊ አርቲስት ይባላል። ስሙም ኤሊፍ ክሪፕ ይባላል። ኤሊፍ ክሪፕ በሆነ ወቅት ላይ የሜሬንጌን ዳንስ ሊያስደንስ የሚችል የሙዚቃ ስልተ ምት ለመጀመሪያ ጊዜ በስቱዲዮ ተጫውቶ ሙሉ አልበምን የለቀቀ እውቅና በጣም ምርጥ ድምፃዊ ነው። ማለት የሂቲን የባህላዊ የሙዚቃ ስልተ ምት ወደ ስቱዲዮ አስገብቶ የተጫወተ ሰው ነው ማለት ነው። አጠቃላይ ሳቤ በሂቲ የመጡ ባልና ሚስቶች ይህንን የሙዚቃ ስልተ ምት ተጠቅመው ዳንሱን ፈጥረውታል ማለት ነው። ሌላኛው ደግሞ እንደ ሂቲ አይነት ስልተ ምት ያላቸው ሀገሮች አሉ። ቬንዙዌላ እና ኩባ የሚባሉ ሁለት ሀገሮች። እነዚህ ሁለት ሀገሮች ይህንን ስልተ ምት ተጠቅመው ራሳቸውን በራሳቸው አቤት እያረጉ ዳንሱን አሳድገውታለም የሚል ነገር አለ። በአጠቃላይ ከላቲን አሜሪካዎች የመጣ ማለት ከሙዚቃቸው ስልተ ምት የመጣ የዳንስ አይነት ነው የሚል እሳቤ ነው እንደ አጠቃላይ ያለው። ሌላው ከመካከለኛው አፍሪካ የመጣ ሳቢ ያለ ይህ እሳቤን አብሮ የሚያሳይ አንድ እግሩ የተጎዳ ወታደር በወታደሮች ፌስቲቫል ወቅት እየደነሰ ነበረ። እግሩ ስለተጎዳ እያነከሰ ነበረ የጨፈረው። ይህንን ጭፈራ የተመለከቱ ሰዎች ይህንን እሱን ተከትለው ጨፈሩ። ይህን ጭፈራ በጣም ወደዱት። ከዛ ፌስቲቫል ላይ ከሚዘፈነው የሙዚቃ ጋር ተመሳሳይና የሚያስኬድ ነገር ስላለው ሰው ጨፈረው፣ በዛውም አዳበሩት የሚልም ነገር። ይሄ ዳንስ ከየት መጣ የሚሉ ጥያቄዎች በጣም ብዙ ቢነሱም አስተዳደጉ፣ እድገቱ እና አጠቃላይ የእድገቱ ቆይታ እና አሁን እስካለበት ደረጃ ድረስ በጣም በፍጥነት ያደገ የዳንስ ስልት ነው። እነኚህን ሁሉ ጥናቶች የሚያካትተው በ1700 መፈጠሩን ነው። ማለት ከአፍሪካ ወታደሩ ተጎዳም፣ በሂቲ የመጡ ባልና ሚስቶች ደነሱትም፣ በአንድ ላይ ታስረው የነበሩ ባሮች እግሩን ሲጎትት በነበረበት ወቅት
አንዱ ሰው ተመልክቶት ይሄንን ዳንስ አጎለው የሚልም ነገር አለ። ይሄን ሁሉ የሚያጠቃልለው ግን ኤ ዳንስ መፈጠረው በ1700 ነው። ህይወትና ዳንስ የተሰኘው ፕሮግራም ነው። አሁን ደግሞ የሜሪንግን ዳንስ አመጣጥ አይተናል፣ የተነሳበትን አመተ ምህረት አይተናል። አሁን ደግሞ የማወራችሁ ስለ ጥቅሙ ነው። ዳንስ ለህይወታችን ምን ጥቅም አለው? በተለይም አሁን ስለምናወራው ዳንስ አንስተን ስንጨዋወት ሜሪንግ ዳንስ ለእኔ ምን ይጠቅመኛል የሚለውን ነገር አወራችኋለሁ ማለት ነው። ነገራችን ላይ ከላምባዳ ጋር ትንሽ ግንኙነት አለው ጥቅሙ ላይ። የመጀመሪያው ስብን ይቀንሳል። ላምባዳ ውፍረትን ይቀንሳል፣ ያው ስብ ነው። ይሄም ስብን ይቀንሳል። በሰፊው በውስጣችን ተከማችቶ የሚገኝ አላስፈላጊ ስቦችን ይቀንሳል። ሙልጭ ሙልጭልጭ ቀጠን ሽንቅጥቅጥ ያደርጋል ማለት ነው። ሁለተኛው የሜሪንግ ዳንስ ጥቅም ለሴቶች ነው። ለሴቶች የወር አበባ መዛባትን፣ ለምሳሌ የወር አበባ መዛባትን ስን ይሄ በጣም ብዙ ጥናቶች የተካሄዱበት የጥናት ዘርፍ ነው የምነግራችሁ። ሴቶች በወር ውስጥ ሁለቴ ሶስቴ የወር አበባ የሚያዩ ሴቶች አሉ። ይሄ ጥናት በትክክል በጣም ያረጋገጥኩት ጥናት ነው። የወር አበባ መዛባትን ያስተካክላል። ልጅ የወር አበባ በምታይበት ጊዜ የመነጫነጭ፣ የመቆጣት፣ ውስጧን የመረበሽ ነገር ይታይባታል። ይህንንም ነገር ውስጧን ያረጋጓል ይሄ ዳንስ ከዘፈኑ ተነስቶ ማለት ነው። ሶስተኛው ከጂምናስቲክ እና ከዋና ጋር በጣም በጣም 100% ተመሳሳይነት አለው። ዋና መዋኘት እና ሜሪንግ ዳንስ መደነስ ተመሳሳይ ነው፣ ወይም ደግሞ ጥቅሙ ነው። የዋና ጥቅምና የሜሪንግ ዳንስ ጥቅም ተመሳሳይ ነው። የጂምናስቲክ የሚባል ይሄ ሰውነትን የማሳሳብ ነገር ከእሱ ጋርም ተመሳሳይነት አለው ማለት ነው። ውድ የአፊስ ሳልሳ ቲዩብ ተከታታዮች፣ ዛሬ ያቀረብኩላችሁ ስለ ሜሪንግ ዳንስ፣ ስለ ሜሪንግ ዳንስ አመጣጥ ጥቅሙ፣ ስለ ዘፈኑ ትምህርት አውርቻችኋለሁ። አፊስ ሳልሳ ቲዩብን ሰብስክራይብ ካላደረጉ ሰብስክራይብ ያድርጉ፣ የደውል ምልክቷን መጫኑን አይርሱ። ከዚህ በኋላ የምለቃቸው ቪዲዮዎች አሉ ማለት የዳንስ ቪዲዮዎች፣ ስልጠናም የስልጠና ቪዲዮዎችም የምለቃቸው አሉ። እሱን ይደርሶ የደውል ምልክቱን መጫኑን አይርሱ። በነገራችን ላይ ሜሪንግ ዳንስ በአገራችንም ይደነሳል። ማለትም በትዊስት ከሚባለው ዳንስ ጋር ተቀናይቶ ይደነሳል። እኔም ከዚሁ ከአገራችን ነው የተነሳው የሚል ተስፋ አለኝ። አገራችን ላይም ስለሚደነስ ለምሳሌ እነ በ1700ዎቹ ባይነሳም እነ ጭራል ቀረሽ መድረክ ላይ እንደዛ ሲወዛወዙበት አይተናል። ከነሱም በፊት የነበሩ ትላልቅ ሰዎች ደንሱት እንደነበረ አውቃለሁ። ስለዚህ በሀገራችንም ይደነሳል ይሄ ዳንስ። እኛ ፕሩቭ አድርገን ከሳልሳ ጋር ደባልቀን እንደንሰዋለን እንጂ በሀገራችንም ይደነሳል ማለት ነው። አፊ ሳልሳ ቲዩብን ሰብስክራይብ ካላደረጉ ሰብስክራይብ ያድርጉ። ሁሌ የምለቃቸው የዳንስ ቪዲዮዎች፣ የስልጠና ቪዲዮዎች አሉ። እነኛ ቪዲዮዎች እንዲደርሶ የደውል ምልክቱን መጫኑን እንዳይረሱ። ላይክ እና ኮሜንትም ያስፈልገኛል። ላይክ እና ኮሜንቱንም እንዳይረሱ። ከዚህ በኋላ የምለቃቸው ማለት ከዚህ ቪዲዮ ቀጥሎ የምለቀው ቪዲዮ አለ፣ እሱን እንዲመለከቱ በአክብሮት እየጋበዝኩ እኔ እዚህ ጋር እሰናበታችኋለሁ። አፊ ሳልሳ ነኝ። ቴንኪው፣ አመሰግናለሁ።